ሰላም ሰላም የኢቲ ኦንላይን ቤተሰቦች እንዴት ናችሁልኝ በዛሬው ፕሮግራማችን በቀላሉ እንዴት አድርጋችሁ ቶን ወደ ዋሌታችሁ መላክ እንደምትችሉ እንዴት አድርጋችሁ ቶን መግዛት እንደምትችሉ አሳያችኋለሁ ማለት ነው ላይ የምናየው ከባይናንስ ሳይሆን ከኩኮይን እንዴት አድርጋችሁ በቀላሉ መግዛት እንደምትችሉ ነው የምናየው ኩኮይንን የመረጥኩበት ምክንያት ኩኮይን ላይ ቶንን ራሱን መግዛት ስለምትችሉ ማለት ነው ባይናንስ ላይ ቶን የለም ቶን ቀጥታ ወደ ዋሌታችሁ መላካችሁን ባይናንስ ላይ ስለዚህ ዩኤስዲቲ ነው የምትልኩት ማለት ነው ዩኤስዲቲ ልካችሁ የላካችሁትን ዩኤስዲቲ ኤክስቼንጅ ነው የምታደርጉት ማለት ነው ከኩኮይን ከሆነ ግን ቀጥታ ቶኑን መላክ ትችላላችሁ እሱን የማሳያችሁ ይሆናል የባይናንሱን ከፈለጋችሁም በኮሜንት አሳውቁኝና ሌላ ቪዲዮ ሰራላችኋለሁ ይሄኛው እንዴት አርጋችሁ መላክ እንደምትችሉ እናያለን ወደ ቴሌግራም ዋሌታችሁ ከሄዳችሁ በኋላ ቶን ስፔስ የሚላል ቶን ስፔሳችሁን ቀጥታ ከቶን ኪፐር ጋር እንዴት እንደምታገናኙ ከዚህ በፊት አሳይቻችኋለሁ ወይም ደግሞ እዚህ ጋር እቺን የሴቲንግ ምልክቷን አንድ ጊዜ ነክታችሁ tap to view phrase የሚላል ፍሬዛችሁን ኮፒ ታደርጉና ወደ ቶን ኪፐራችሁ ትሄዳላችሁ ቶን ኪፐር ላይ ሄዳችሁ እዚህ ጋር አድ ዋሌት የምትለውን ተነኳትና ወይም ደግሞ አዲስ ከሆነ ዋሌት ክሬት ዋሌት ትሉትና እዚህ ጋር ኤግዚስቲንግ ዋሌት የሚላለ ወይም ደግሞ አድ ዋሌት የሚል ታገኛላችሁ እሱን ነክታችሁ የዋሌታችሁን ኮፒ ያደረጋችሁትን ፍሬዝ እዚህ ጋር ፔስት በማድረግ ቀጥታ እዛ ላይ ያለውን ቶን ስፔሳችሁን እዚህ ጋር ማድረግ ትችላላችሁ ማለት ነው እዚህ ጋር እንደምታዩት ይሄኛው ቶን ስፔስና እዚህ ቴሌግራም ላይ ያለው ዋሌት ተመሳሳይ ነው ውስጥ ያለው ባላንስ ሁሉ ነገሩ አንድ አይነት ነው እና ተመሳሳይ ስለሆነ እኔ በቶን ኪፐሩ አሳያችኋለሁ እና ቶን ኪፐር ላይ እንደምታውቁት ጓደኞቼ ሪሲቭ የምትለውን ስትነኳት ወይም ደግሞ ወደ ቶን ኪፐር ለማስገባት በመትፈልጉ ጊዜ ዩኤስዲቲ ምናምን ማስገባት አትችሉም ቶንን ራሱን ነው ማስገባት የምትችሉት ስለዚህ እንደምታዩት አድሬስ የሚሰጣችሁ የቶንን ብቻ ነው ሪሲቭ ስለው የቶን አድሬስ ነው የሚሰጠኝ ስለዚህ እቺን አድሬስ ኮፒ ታደርጓታላችሁ ማለት ነው አንድ ጊዜ ወደዚህ ወደ ቶን ኪፐር ካስገባችሁት በኋላ ግን ያንን ቶን ወደ ፈለጋችሁት መቀየር ትችላላችሁ ለምሳሌ ይሄንን ብንነካው ስዋፕ የምትል ታገኛላችሁ እሷን አንዴት ነኳታላችሁ እሷን ስትነኳት እንደምታዩት በዚህ መልኩ ይመጣላችኋል ቶን አለ እዚህ ጋር ሴሌክት የምትለውን ትነኩና ወደ ፈለጋችሁት ለምሳሌ ወደ ዩኤስዲቲ መቀየር ከፈለኩ ዩኤስዲቲ መርጣለሁ ያለኝን አማውንት ማክስ ለዋለሁ እንደምታዩት በዚህ መልኩ ያሳያችኋል ማለት ነው እንደዚህ ያረጋችሁ መቀየር ትችላላችሁ ስለዚህ አሁን ቶን ወደዚህ ወደ ዋሌታችን እየላክን ወደ ቶን ኪፐር ዋሌታችን ቶን እየላክን አሳያችኋለሁ ማለት ነው ወደ ኩኮይን አፕሊኬሽን እንሄዳለን ኩኮይናችሁን ስከፍቱት በዚህ መልኩ ነው የሚመጣላችሁ በነገራችን ላይ ኩኮይን ያልከፈታችሁ ፓስፖርት የሌላችሁ አሁን ናሽናል አይዲ በቀላሉ ማውጣት ትችላላችሁ ክፍለ ሀገር ያላችሁ አካባቢያችሁ በሚገኝ ወደ ገቢዎች ምናምን እዛ ሄዳችሁ ማውጣት ትችላላችሁ አዲስ አበባ ያላችሁ የባንክ ቅርንጫፎች አሉ ማውጣት የምትችሉባቸው በአንድ ቀን ማድረስ ትችላላችሁ በአንድ ቀን ይወጣላችኋል ቀለል ስላለ ሁላችሁም ፓስፖርት ባይኖራችሁ ናሽናል አይዲ ሊኖራችሁ ይገባል ስለዚህ ናሽናል አይዲ በቀላሉ ማውጣት ትችላላችሁ እሱን አውጣችሁ ኢንቨሪፋይ ካደረጋችሁት በኋላ እንደምታዩት በዚህ መልኩ ነው የሚመጣላችሁ እዚ ላይ አሁን ሰርች ባሩ ላይ ሄዳችሁ ቶን ብትሉ እንደምታዩት ይመጣላችኋል ስለዚህ መሸጥም መግዛትም ትችላላችሁ ማለት ነው መግዛትም መሸጥም ትችላላችሁ እዚ ላይ በቀላሉ መግዛት ትችላላችሁ ባይናንስ ላይ ቶን መግዛት አትችሉም ለዛ ነው ይሄንን የመረጥኩት ማለት ነው እኔ ስለዚህ እዚ ላይ እንዴት አርጋችሁ ገዝታችሁ ወደዛ መላክ እንደምትችሉት እናያለን እዚ ጋር እኔ ለመግዛት እዚ ጋር የምትገዙበትን አማውንት አስገባላችሁ የምን ያህል እንደምትፈልጉ $5 ከሆነ $5 ትሉታላችሁ $5 0.6 ቶን ነው ለጊዜው የሚሸጠው ስለዚህ ባይ ብላችሁ ይሄንን ትገዙታላችሁ ማለት ነው እንደምታዩት አሁን የቶን ዋጋ በጣም እየጨመረ ነው እንደምታዩት 8.2 USDT ደርሷል እዚህ ጋር በዚህ መልኩ ይመጣላችኋል ማለት ነው ከገዛችሁት በኋላ በዚህ መልኩ ይመጣላችኋል አሁን ለጊዜው እንደምታዩት 9 ቶን አለ ባላንስ ላይ ስለዚህ ይሄንን ወደዛኛው ዋሌታችሁ ለመላክ ምንድነው የምታረጉት አንዴ ትነኩታላችሁ አንዴ ስትነኩት በዚህ መልኩ ይመጣላችኋል ዲፖዚት ዊዝድሮ ትራንስፈር የምትላለች ዊዝድሮ የምትለውን እቺን አንዴ ትነኳታላችሁ ዊዝድሮ የምትለውን ስነኳት በዚህ መልኩ ይመጣላችኋል እዚህ ጋር ዋሌት አድሬስ አስገቡ ይላል ነው ስለዚህ ዋሌት አድሬሳችንን ከዚህ አምጥተን እናስገባለን ማለት ነው ሪሲቭ የምትለውን ትነኩና እንደምታዩት እዚህ ጋር አድሬስ ሰጣችኋል ይሄንን አድሬስ ኮፒ ታደርጋላችሁ ማለት ነው እዚህ መልኩ ኮፒ ካደረጋችሁ በኋላ ተመለሱና እዚህ ጋር ዋሌት አድሬስ የሚለው ላይ ፔስት እናደርግለታለን እርግጠኛ ሆኑ 2 3 ጊዜ እርግጠኛ ሆኑ ዋሌት አድሬሱ ተመሳሳይ መሆኑን ማለት ነው FFYC ብሎ ነው የሚጨርሰው እንደምታዩት ተመሳሳይ ነው ስለዚህ ተመለሳላችሁ ወደዚህ ኔትወርክ የሚላለ ኔትወርኩን መምረጥ አለባችሁ የግድ አንዴ ተነኩትና ቶን ኔትወርክ ነው አንድ ጊዜ ኦሬዲ ያለው ስለዚህ ቶን ኔትወርክን ተመርጣላችሁ ማለት ነው እኔ ኦሬዲ ስለመረጥኩት ነው ቶን ኔትወርክን ተመርጣላችሁ ስነኩት ቶንን ብቻ ነው የሚያስመርጣችሁ ከታች ደግሞ እዚህ ጋር እንደምታዩት ሚሞ የሚል ነገር አለ የሚሞ ምንድነው የሆነ ቁጥሮች ናቸው እዚህ ላይ ለጊዜው ቶን ኪፐር ላይ ስትልኩ ምንም አይነት ሚሞ ያስፈልጋችሁም ችግር የለም ቀጥታ መላክ ትችላላችሁ ያለ ሚሞ ግን ወደ ሌላ ነገሮች ወይም ወደ ቴሌግራም ዋሌት ስትልኩ ሚሞ ሊኖረው ይችላል ሚሞ ሊጠይቃችሁ ይችላል ወደ ሌላ ዋሌትም ከላካችሁ ሊጠይቃችሁ ይችላል ማለት ነው ሚሞ ግድ ነው ሚሞ ካለው እዚህ ጋር ሚሞ የለውም
ሚሞ ካለው ሚሞ ግድ ነው ማስገባት አለባችሁ። እዚህ ጋር አድሬስ ብቻ ስለሰጠን ነው ሚሞ ካለው ሚሞ ብሎ ያሳያችኋል። ሚሞውን ማስገባት አለባችሁ። እኛ ጋር ሁሉ ለጊዜው ሚሞ ስለሌለው ሚሞ የሚለውን ይሄንን ታልፉታላችሁ ማለት ነው። እዚህ ጋር ምን ያህል ነው ማመት ፈልጉት ይላችኋል። ሁሉንም ከፈለጋችሁ እንደዚህ ታረጉታላችሁ። ለጊዜው እኔ 1 ቶን ልላክ 1 ቶን ልለዋለሁ ማለት ነው። አንድ ቶን ስትልኩ ይደርሳችሁ 0.9 ነው። 0.1ዋን ፊ ይቆረጣል ይላችኋል። ስለዚህ ያንን ካያችሁ በኋላ ዊዝድሮ የምትላለች እዚህ ጋር ሷን እንዴት ነኳታላችሁ። ሷን ስትነኳት ሎድ ማድረግ ይጀምራል። ኮንቲኒው ትሉታላችሁ እዚህ ጋር። ከዛ ኮንፊርም ዊዝድሮ ይላችኋል። ኮንፊርም ትሉታላችሁ። እዚህ ጋር ፓስወርድ ይጠይቃችኋል እንዳስገባችሁት ማለት ነው። ቱ ስቴፕ ቬሪፊኬሽን ካበራችሁ ያንን ትሬዲንግ ፓስወርድ ካስገባችሁ እናንተ እንዳስገባችሁት ፓስወርድ ልታወጡ ስትሉ የሚጠይቃችሁን እዚህ ጋር ይጠይቃችኋል ማለት ነው። እነሱን ትሞላላችሁ። እንደምታዩት በዚህ መልኩ መላክ ጀምሯል ማለት ነው። ይሄን ሌተር ማለት ትችላላችሁ። ከዛ እንደምታዩት ፕሮሰሲንግ እያለ ነው። እንደምታዩት 3 ደቂቃ ሊፈጅ ይችላል፣ ከዛም በታች ሊፈጅ ይችላል። ትንሽ ተጠብቁታላችሁ ይሄ እስከሚደርስ ማለት ነው። ስለዚህ 0.9 ቶኑ ወደ ዋሊታችን ይገባል ማለት ነው። እዚህ ጋር አሁን ዋሊታችን ላይ ያለውን ባላንስ እንየው። መጀመሪያ እንደምታዩት 18.94 USDT ነው የነበረን። ስለዚህ ያ ሲገባ ይጨምራል። እሱን አብረን የምናይ ይሆናል። እንደምታዩት ዊዝድሮ ሰክሰስፉል ብሏል ማለት ነው። ስለዚህ ይሄን ልቆታል ኮምፕሊትድ ብሏል ማለት ነው። ከዚህ ተላከ። ስለዚህ እዛኛው ላይ ገብታችሁ ቼክ ታደርጋላችሁ ማለት ነው። እዚህኛው ላይ እንግባና ሪፍሬሽ እናድርገው። እንደምታዩት $26 ሆኗል ማለት ነው። በተሳካ ሁኔታ ወደ ዋሊታችን ወደዚህ ማስገባት ይችላል። በዚህ መልኩ ማስገባት ትችላላችሁ። ሂስትሪ የሚለው ላይ ከነካችሁት እንደምታዩት ሪሲቭድ ብሎ 1104 ላይ ዛሬ 0.9 ቶን ወደ ዋሌቴ ማስገባች እያሉ ማለት ነው። እና ጓደኞቼ በዚህ መልኩ በቀላሉ ቶን መግዛት ትችላላችሁ። አብዛኞቻችሁ ተጭበረበርን ምናምን እያላችሁኝ ስለሆነ ነው። ከማንም መግዛት አይጠበቅባችሁም። ራሳችሁ በዚህ መልኩ በቀላሉ መግዛት ትችላላችሁ። ይህንን ቶን ኮይን አሁን ወደ ዩኤስዲቲ መቀየር ከፈለጋችሁ በቀላሉ እዚህ ጋር ቶን የሚለውን አንዴ ትነኩታላችሁ። ስዋፕ የሚል አለ። ስዋፕ የሚለውን እንነካዋለን። እሱን ስትነኩት በዚህ መልኩ ይመጣላችኋል። እዚህ ጋር ወደ ምንድን ነው የምትቀይሩት ይላችኋል። ሰሌክት የምትለውን እንነካለን። ከዛ እዚህ ጋር ወደ ዩኤስዲቲ እናደርገዋለን። ስለዚህ ምን ያህል አንድ ቶኑን እንቀይረው። አንድ ቶኑን መቀየር ከፈለግን የአንድ ቶኑ ዋጋ 8 ምናምን ነው። ስለ ኮንቲኒው የምትለውን ችን አንዴ ትነኳታላችሁ። እሷን ስትነኳት በዚህ መልኩ ይመጣላችኋል። ኮንፊርም እናደርጋለን። ከዛ ችን ስዋይፕ ታደርጓታላችሁ ወደ ጎን። እዚህ ጋር ፓስወርዳችሁን ወይ አሻራችሁን ይጠይቃችኋል። እሱን ታስገቡለታላችሁ። ከዛ እንደምታዩት ደን ይለላል ማለት ነው። በዚህ መልኩ በቀላሉ ኮንቨርት ማድረግ ትችላላችሁ፣ ወይም ደግሞ ስዋፕ ማድረግ ትችላላችሁ ማለት ነው። ያስገባችሁትን ቶን ወደ ዩኤስዲቲ መቀየር ከፈለጋችሁ ወይም ወደ ሌሎች መቀየር ከፈለጋችሁ በዚህ መልኩ ትቀይሩታላችሁ። ትንሽ ሎድ ያደርጋል። አሁን እዚህ ጋር እስከሚቀየርልን ትንሽ 1-2 ደቂቃ ሊፈጅ ይችላል። አንዳንዴም 1 ደቂቃ ከዛ በታችም ሊፈጅ ይችላል። እንደምታዩት ከዚህኛው ላይ ቀንሷል ባላንሳችንን። እሺ ጓደኞቼ እንደምታዩት ከሁለት ደቂቃ በኋላ ገብቷል ማለት ነው። ይሁን እንደምታዩት ዩኤስዲቲ የሚለው ባላንሴ ላይ 8 ገብቷል ማለት ነው። ስለዚህ በዚህ መልኩ ማስገባት ትችላላችሁ። አሁን እዚህ ጋር ያለውና ቴሌግራም ላይ ያለው ላሳያችሁ። ተመሳሳይ ነው ብያችኋለሁኝ። እዚህ ጋር ያሉት ባላንሶች እንዳለ ቴሌግራሜ ላይ ይኖራሉ። የዛን ኮፒ አድርጌ እዚህ ላይ ስላደረግኩት ማለት ነው። ስለዚህ ወደ ቴሌግራማችን እንሄድና ላሳያችሁ። ቴሌግራማችሁ ላይ ትሄዳላችሁ። ቶን ስፔስ ላይ ስንገባ እንደምታዩት እዛ ላይ ያለው ባላንስ እንደምታዩት እዚህ ጋር ታገኙታላችሁ ማለት ነው። እንደምታዩት ይኸው እዚህ ጋር 1 ምናምን ቶን ኮንቨርት ያደረግነው እዚህ ጋር 8 ዩኤስዲቲ ምናምን አለ። ኪንጊ ቶን እዚህ ጋር እንደምታዩት ሁሉም እዚህ ጋር አለ ማለት ነው። እዛ ላይ ያለውን እዚህ ላይ ማግኘት ትችላላችሁ። በዚህ መልኩ ነው በቀላሉ ቶን ወደ ዋሌታችሁ ማስገባት የምትችሉት። እዚህ ጋር ሌላም ጥያቄ ይኖራችኋል። ስናወጣ እንዴት ነው የምናወጣው? አሁን ለምሳሌ ቶኑን ማውጣት ከፈለጋችሁ እና ሴንድ የምትለውን ትነካላችሁ። ሴንድ ስትሉ በዚህ መልኩ ይመጣላችኋል። እንደምታዩት ኮሜንት አስገቡ ይላችኋል፣ አድሬስ አስገቡ ይላችኋል ማለት ነው። ቶንን መላክ ከፈለጋችሁ ለምሳሌ አሁን እዚህ ጋር እንመለስና ወደዚህ ቶንን መቀበል ብፈልግ ዩኤስዲቲ የምትለውን ልንካና የማስገባው ቶን ነው። ቶን ትመርጣላችሁ። እዚህ ጋር ኔትወርኩ ምንድን ነው እያለ ነው። ቶን እንመርጥለታለን። ከዛ ቺን ጎቲት የምትለውን ትነኳታላችሁ። ሚሞ ምን እንደሆነ ላሳያችሁ ነው። እንደምታዩት አሁን አድሬስ ይሰጠኝ እዚህ ጋር። እዚህ ጋር አድሬሳችሁን ይሰጣችኋል። እዚህ ጋር እንደምታዩት አድሬሳችሁን ይሰጣችኋል። ከታች ደግሞ ሚሞ ብሎ ደግሞ በዚህ መልኩ ነው የሚሰጣችሁ። እና ሚሞ ያልኳችሁ ይሄ ነው። ስለዚህ አሁን ዊዝድሮ ልናደርግ ስንል ኮሜንት የሚለው የጠየቀን ሚሞ የምትለውን ይችኛዋን ነው። ማለትም እዚህ ላይ ስትመለሱ ኮሜንት የሚላችሁ ላይ ሚሞውን ነው የምታስገቡት። አድሬስ የሚለው ላይ ደግሞ አድሬሳችሁን ታስገባላችሁ ማለት ነው። አሁን ወደ ኩኮይን ልልክ ብዬ ሚሞ ሳላስገባ አድሬስ ብቻ አስገብቼ ብልክለት አይገባልኝ። ስለዚህ እዛ ላይ ጥንቃቄ አድርጉ። እነዚህ ቶን ኪፐር ላይ ዩኤስዲቲም ቢሆን ያም ቢሆን ሚሞ ይጠይቃችኋል። ስለዚህ ልታወጡ ስትሉ ወደ ኩኮይን ካወጣችሁ ቶን ኮይን የሚለውን መርጣችሁ በቀላሉ ሴንድ የምትለውን ነክታችሁ ሚሞችሁን አስገብታችሁ ማውጣት ትችላላችሁ። ዩኤስዲቲ የሚለው ላይ ግራ ከተጋባችሁ መልሳችሁ የኛውን ስዋፕ አድርጋችሁ ወደ ቶን መላክ ትችላላችሁ ማለት ነው። በዚህ መልኩ ጓደኞቼ በቀላሉ ቶን ኮይን መግዛት ትችላላችሁ ማለት ነው።
ስትሸጡም ወይም ስታወጡም በዚህ መልኩ ማውጣት ትችላላችሁ። ሚሙ ማስገባታችሁ እንዳትረሱ። የዛሬው ፕሮግራማችን ይሄንን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ሰላም ሁኑልኝ።